ምንም እንኳን ከሽፈዋል፣ ምንም እንኳን ችግር አልደረሰብንም፣ የጎላ ችግር አልደረሰብንም፣ ያንን ማክሸፍ ተችሏል፣ መመከት ተችሏል። ወደ ቦታቸው ተመልሰው ተቀልብሰው የአገልግሎት መስጠት ጀምረዋል ቢባልም እንኳን አሁንም ግን የፋይናንስ ተቋማት the most targeted የሆኑ መሆናቸውን መግለጽ ፈልጋለሁ። የፋይናንስ ተቋማት የኦንላይን ገንዘብ ዝውውርን ስለሚያስተናግዱ፣ አንዳንድ በውስጥ የሚሰሩ ሰራተኞች ውጪ ካሉ ጋር በወንጀል ስለሚተባበሩና ጊዜው ያለፈባቸውን ሲስተሞች የሚጠቀሙን በመኖራቸው የበለጠ ተጋላጭ ሆኑ እንጂ የሳይበር ጥቃት በርካታ ዘርፎችን የሚነካ ነው። የመገናኛ ብዙሃን፣ የመንግስትና የምርምር ተቋማት፣ ቁልፍ መሰረተ ልማቶች ሁሉ የአደጋው ተጋላጮች ናቸው። ለዚህም ነው ሀገራዊ የሳይበር ደህንነትን የማስጠበቅ ተግባር የተሰጠው የኢንፎርሜሽን መረብ ደህንነት አስተዳደር ከነዚህ ተቋማት ጋር በቅርበት የሚሰራው። ተቀዳሚ ተቋማትን የማገዝና የማጠናከር ስራው የሰው ኃይል ልማትን ይመለከታል። ምናልባትም በአፍሪካ ሁለተኛ የምንለውን የሳይበር ደህንነት ፕሮግራም በኢትዮጵያ ውስጥ ከፍተናል፣ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ማለት ነው። በሁለተኛ ዲግሪና በሶስተኛ ዲግሪ በዛ ፕሮግራም ውስጥ የነሱ ባለሙያዎች ገብተው ትምህርት እንዲማሩ የማድረግ ሁኔታ ይሆናል ማለት ነው። በአጫጭር ስልጠና በከፍተኛ አመራሮቻቸው ጀምሮ ታች እስካሉ እስከ ቴክኒካል ባለሙያ ድረስ የግንዛቤ ማስጨበጫ ጀምሮ የቴክኒካል እውቀትን የሚያስጨብጡ ስልጠናዎችን የመስጠት ሁኔታዎች ይኖራሉ። ሌላኛው ለፋይናንስ ተቋማትና የመንግስት መስሪያ ቤቶች የሚደረገው ድጋፍ ደግሞ ከአሰራር ስርዓት ዝርጋታ ጋር የተገናኘ ነው። በዚህ ውስጥ የባለሙያዎች የስራ ድልድልም ትኩረት ይሰጠዋል። በእያንዳንዱ ተቋም ውስጥ የሚኖረው ባለሙያ ይለያያል። ለምሳሌ በኢትዮጵያ አየር መንገድ ውስጥ የሚኖር የሳይበር ደህንነት ባለሙያና በኢትዮ ቴሌኮም ወይም ደግሞ በአንድ ባንክ ውስጥ የሚኖር የሳይበር ደህንነት ባለሙያ የሚኖራቸው እውቀት የተለያየ ነው። ተቋሞቹ ያሏቸው ሀብቶች ለሳይበር ተጋላጭነት ያለው ሀብት የተለያየ ስለሚሆን በእነኚህ ባለሙያዎች መካከል የሚኖረው ኮምፒተንሲ ልዩነት ሊኖር ይችላል ማለት ነው። ስለዚህ እንደ ተቋሙ ኮንቴክስት ተገቢው ባለሙያ እንዲኖር ለዛ የሚሆን ደግሞ የስራ መደቦችን በመቅረጽ ማለት ነው በስትራክቸር ውስጥ የስራ መደቦቹ እንዲቀመጡ እናደርጋለን። እንዲሁም ተቋማቶቹ ደግሞ የሚመሩበት የሳይበር ደህንነት ፖሊሲ፣ ህግ፣ ስርዓቶች ያስፈልጓቸዋል በራሳቸው ማለት ነው። ሲቀርጹ አስተያየት በመስጠት በመደገፍ እንዲሁም ደግሞ እንዲቀረጽላቸው ሲፈልጉ ለዛ ተገቢ የሆነ ፖሊሲ እንዲኖራቸው የመቅረጽ ስራዎችን እንሰራለን ማለት ነው። ይሄን ለመጠበቅ የሚያስችል የቴክኖሎጂ የፕሮሰስ የአሰራር ስርዓት ማለት ነው። የአሰራር ስርዓት እና የሰው ኃይል ግንባታ ይፈልጋል እና ከዚህ አንጻር በዋናነት ይህንን ወደ ተቋሙ ከተቋሙ ጋር አንድ ላይ በመሆን ከኢንሳ ጋር ይህንን በተቋማችን ውስጥ የማስረጽ ስራዎች በፕሮጀክት ተይዘው እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ ከኢንሳ ጋር መስራታችን በዋናነት የኢንሳ ዋና ተግባርና ኃላፊነት ነው በብሔራዊ ደረጃ። ሌላኛው ደግሞ ከእሱ ጋር በመስራታችን እኛ ዞሮ ዞሮ ጥሩ ጥቅም፣ ምክንያቱም ካላቸው ተሞክሮ ከሌሎች ተቋማት ጋር በሚሰሩት ተሞክሮ እና ካላቸው ልምድ ካላቸው የስራ ኃላፊነትና ድርሻ ጋር በተያያዘ መልኩ በጣም ወሳኝ የሆኑ አቺቭመንቶች ወይም ደግሞ ብቻችንን ዞሮ ዞሮ ብቻችን መስራታችን ማፍተሯል ብቻችንን ከምንሰራው ባሻገር ከእነሱ ጋር መስራታችን ትልቅ ፋይዳ አስገኝቶናል ብለን እኛ የምንወስደው። ሳይበር ሴኩሪቲ ኦዲት ኤንድ ኢቫሉዌሽን የሚባል ቲም አላቸው ኢንሳ ውስጥ ማለት ነው። ያ ቲም ደግሞ በተለያየ ጊዜ መሰረተ ልማታችንን በመፈተሽ ያሉብንን ችግሮች ነክሶ በማውጣት እንዲሁም ደግሞ ምክር ሀሳቦችን በመስጠት ችግሮችን ፕሮአክቲቭሊ አድሬስ እንድናደርግ ምክር ሀሳብ ብቻ ሰጥቶ መሄድ ሳይሆን የተሰጡት ምክር ሀሳቦች መተግበራቸውን በመከታተል ሌላው ደግሞ ፕሮዳክትና ሰርቪሶቻችንን ወደ ገበያ ከማውጣታችን በፊት ኢንተርኔት ባንኪንግ ሊሆን ይችላል፣ ሞባይል ባንኪንግ ሊሆን ይችላል፣ የካርድ ሲስተም ሊሆን ይችላል። እነዚህን ወደ ገበያ ወይ ወደ ደንበኞቻችን ከማውጣታችን በፊት እኛ እንደ ድርጅት አሰስመንት እንሰራለን። ምን ያህል ተጋላጭ ናቸው፣ ብናወጣቸው ምን ያህል አደጋ ሊኖራቸው ይችላል የሚለውን እንፈትሽና ከዛ በኋላ ደግሞ ከኛ የተሻለ አቅም ስላላቸው ለነሱ እንሰጣቸዋለን፣ እንጋብዛቸዋለን። መጥተው ያገኙት ክፍተት ካለ ያንን ክፍተት ይጠቁሙናል እስከነ መፍትሄው። የመረጃ መረብ ደህንነት አስተዳደር በርካታ ተቋማትን በሰው ኃይል ስልጠናና በአሰራር ስርዓት ዝርጋታ ብቻ ሳይሆን በቴክኖሎጂ ዘርፍም ያግዛል። በአስተዳደሩ የለሙትን የቴክኖሎጂ ውጤቶች እንዲጠቀሙ በማድረግና ከሌላ ሲገዙ ደግሞ በማማከር ስራው የሁልጊዜም ቀጣይነት ያለው ነው። የሳይበር ደህንነቱን በማስጠበቁ የጋራ ስራ ግን በተቋማት አካባቢ ተደጋግሞ የሚስተዋለው ችግር ለጉዳዩ በቂ ትኩረት አለመስጠት ነውና ጊዜው በሚጠይቀው መጠን ነቅቶ መገኘቱ ግድ ስለሚሆን ተገቢውን ትኩረት እንስጠው ይላሉ የተቋሙ የሳይበር አመራርና አስተዳደር ዘርፍ ምክትል ዳይሬክተር ፍጹም ሙስኔ። ዓለም አቀፍ ስጋቶች ከምንላቸው በዋነኝነት እንደ ዓለም እንኳን ከያዝናቸው እንደ አየር ንብረት፣ የተለያዩ ጦርነት፣ ሌሎች ጉዳዮች ተብለው ከበሽታ አይነቶች ከምኖች ጋር
እኩል የሚወዳደርና ከአንድ እስከ 10 ውስጥ ካሉት የዓለማችን ስጋት አንዱ የሳይበር ጥቃት ነው። በተለያዩ መስፈርቶች በተለያዩ ኢንዴክሶች ላይ እንደምናየውና ትኩረት ልንሰጠው በትክክል እንደሚገባ ያሳያል ማለት ነው። ስለዚህ ከፍተኛ አመራሮች ተቋማትን የሚመሩ ሀገርም የሚመሩ የራሳቸውንም ንብረት የሚመሩ እንዲሁም ግለሰብም ቢሆን ደግሞ ግለሰብ የራሱን ሀብት ንብረት የሚመራ መልካም ስም ራሱ የሚጠብቅ ግለሰብ ካለ ከሳይበር ጥቃት ራሱን ለመጠበቅ መስራት መቻል አለበት ማለት ነው። ጥንቃቄ ማድረግ መቻል አለበት ማለት ነው። ያ የሚጀምረው ደግሞ ከግንዛቤ ይሆናል ማለት ነው።